ስትሪንግ ብረትና አንጀት በቃ ይሄ ነው ምንነታቸው ከግዙነት አልፈው ሄያው ሲሆኑ ከሆኑት በላይ ኃይል ያገኛሉ በመንፈስ ከፍ ያደርጉናል በጆቼ ሲነኩ በመትሃት ሌሎችን ይነካሉ አንድ ላይ ስንሆን ጊዜ ቆማል አብረን ከፍ እንላለን ደግመን ደጋግመን መሆን እንሻ በከፍታ መነሻው ግን እዚህ ነው ሚስጥሩ ፍቅር ነው ትጋትን እምነትና ጓደኝነትን የወለደ የሙዚቃ ፍቅር ሐሙስ እንገናኛለን